እንዴ አንተ ምን አይነት ጉርነ ከየት ነው የመጣው ከየት አካባቢ ነው የበከልከው ግን ايه وفتو بي اللي تطلو ذا شوا كل اللي انجدي اغينتو يا شوا ذا بقى مسكين نو وسدو اسادغوت بقى ني شوا سونين بلو قوت عاد وفتو بيت اللي كايا كايا غرغا تاسره اغينتو كار دي احياونم انتنم وسدو احياون لچنت انتن اسادغو اون يوم انت دمو چنتون كايو تقبله تشكم على انت بك كانام شماغلي تلك سونا لسمو تلك يينا بتام ادميهن هول نغير تملالتو يالك بسو ادمينا بسو انتن مكدرسو يباك ويزرو امان تاو تاو ويزرو امان ويزري تامان ويزرو لالو اللي عقب تفتح لك ويزريت ويزري تامان ارهفي بكا زنبلش عطل كسكشي يالنو بكا زنبلش عطل كسكشي كايا غرقا تاسرش وزاشو علي የተጣልሽ የት አካባቢ እንደተጣልሽ ደሞ ማስተርና ኮምፓሱ እኛ ጋር አለ እንዲ አንቺ ብሎ ደሞ ኪንግ አንቺ ቋላነ ከፊት መታሸረግጂ አንቺ ማንነትሽ የማይታወቅ አንቺ ቅርጽ አልባ የወንድ ቅርጽ የሌለ ደረት የለ እጅ ለእጅና ፊት ብቻ ነው ረዘሙ እጅን ነው አተላደቁ 36 ቁጥር ጫማ ያያረክ ደሞ አንተ በሰበሳብ በሰበሳም ሽማግሌ ነህ በሰበሳም كرفتام كرفت تلك شماغل لماي دنقورو دنقور رال كدمي لكن يلمنك لجوچن ما تصدق انت ما تادق چنقلات بچا ميملت انت بوركنا ليبا بوركنا ليبان اچري دمو تاسقني ادچكو እቺ ማን ነው ስሟ ማን ብላ ነው የመጣችው ሳባ ነው ማን ኪን ነው ምናምን የመማር ብርጌር ነች ሰው እንዴት ጡት የለኝም ብሎ እንዴት ካርቶን እና የቀል ምናምን ወጥፎ ይወጣል አሁን እዚህ ጋር ያዋት እንግዲህ ሙሉ መጋረጃ አርጋ አርቲፊሻል ጸጉር አርጋ የሆነች ነጭ ቦርሳ ይዛ አሯን ወጥሯት ወደ ሽንት ቤት ልትሮጥ ነው ይመስሉ እንጂ አሁን እንደዚህ አይነት ፎቶ አነሳሳል እግሯ ወደፊት ነው ወደዋላዩን ወደ ጎን አይታወቅ ምንም ቅርጽ የሌላት ማዲያታ 16 ፓውደር ለያለ ተደፍቶኩ ነጭም ፓውደር እኮ ማዲያቷ በልጦ የሚወጣባት ሴትዮ እኮ ነች ተከከናም ደቀቀናም አሩጊት አንቺ ብሎ ደሙ ኩዊን ኩዊን ይባሉን እንኳን ለመጻፍኩ እድሜ ያስፈልጋል አንቺ 50ዎቹ ዝገብተሽ ኩዊን ታያለሽ እንዴ ያልታጠበ መጋረጃ የመሰለ ቀሚስ አርገሽ ምዙል ጻጉርሽን እንደዚህ ወደፊት አርገሽ ቢሆን ኑሮ የት በደረሽ በእናትሽ ተረግመሽ በአባትሽ ተረግመሽ በዘርማን ዘርሽ ተረግመሽ ወጥተሽ ማዳትና ማዳዳት የሚባል በሽታ ይዘሽም ዙሪያ እንጂ ልሽቲ የዘመኑ ሸሌ ዘመኑ ሸሌ ነሽ እና ሸልብዳልሽ የህዝባብ ብሉልኝ ጠጡልኝ በየሜዳውሩልኝ ግን ከበዳችሁም በኋላ አትጣውም ብለሽ ምትሮጭ ሸሌ ቱ አንቺ ብሉ ኩይን አንቺ ደና አቁርት ሸሌ ጥሩ አይደለሽ እንዳንቺ አይነት እንዳንቺ አይነት ሰው እና ማራኪ ላጋ ገብተሽ እንንተናን ያሰደብሽ የሚመስልሽ እና ዩሪን ምናምን እንንተናን ያሰደብሽ የሚመስልሽ እኔ በዛ ነው አንደኛ ይጣለውሽ አንደኛ ፖለቲካ አታቂ ስትሰደቢ እየዬ ወየዬ ለማለት ብቻ መጥመጭ ሲትዩ እኮ ነሽ አኪላ ምን ሰጥቶሽ ነው ቆይ እዛ ገብታ ተለጥፋ ቁጭ ብላ ያለቀለቀች ከስር ጊፍት ትሰጣለች ቁጭ ብለው ከዩሪ ጋር አያወሩም እኮ በሐሳብ ማያሸንፉትም በምንም ማያሸንፉትም እነሱ ምንድነው ቴዲ ቤት ስለገቡ አማራ ስላሉ ሰውን በምንድነው የተሸወደው በቃ ስለአማራ የሚያቅሰው ሲመጣ የሚያቅሰው እንደዚህ ፖለቲካ የሚያቅሰው ትንትን ብሎ የሚመጣ ሰው ሲመጣኮ እኔ ብቻ የሚገናኙበት ቦታ እኔ እነ አኪላ ዘራያቆ ምናም ይባሉትን ዩሪ ሲመጣ በስነ ስርዓቱ ተገናኝተው ነጥብ እንደሚጥል ስለማቅ ችግር የለውም ግን አታቃጥሪ ነው ትልቅ ሴት ይሆነሽ ገንዘብ በአማራስን በመትለም በመማር ስር ተለጥፈሽ ቁጭ ብለሽ አትለምኛ አንቺ ዘመን የለማኝ አንቺ ትቦምስ አምሰሽ ራሱ ከዛ ወደዚህ ሰፍቶ እጅሽን አስገብተሽ ማለ ያጨብጨበሽኩ በዚህ በኩል ኮሰኮሰኝ ኳላ እንትን አንጥፉልኝ የምትባላጂ
ቀምሸልኝ። ከኃይለ ሥላሴ እጅ ላይ ሳንቲም ተቀብለሽ በሳንቲሙ እኮ ወዲያው በልጅነትሽ ቡና ቤት ገብተሽ እኮ የጨፈርሽ ሴት እኮ ነሽ። በአስር ሳንቲም ከዛ በአምስት ሳንቲም ተበርተሽ አምስት ሳንቲም መልስ ይዘሽ የገባሽ አንቺ ቀምሸልኝ። ጥንባታም የተላሽ የበሰበሽ አንቺ የአባላ ዘር መገኛ፣ የህዝብ መጨፈሪያ፣ የህዝብ ሽንት ቤት፣ በከከና ደቀቀና አማሮጊት የገዛ ጥፍርሽን የምትጠየፊ 16 አይነት ጥፍር ለጥፈሽ የራስሽን ጥፍር የምትጠየፊ ቆሻሻ ቁሽሽ ያልሽ አንቺ ደና ቁርት ሸሊ ትላብ ጥንብ ሸተታ አሽ ልብድ ያልሽ አንቺ ብሉ ኩን ጥንብ ተብታባ ፊትሽ ላይ ያለው ማዳት መጀመሪያ ጥርግ ባለ እንትን ታጠቢ ጽጂ ታከሚ ጽድቅ ታል ሀገር ላይ ያለው ተዲ ምናም ምናም እናሽን ልብዳ እናሽን ያ የበሰበሰ ፊንጢጣሽን በጸዳዋ ታጠቢ በኬሚካል ታጠቢ። አንቺ የበረኪና አከፋፋይ ልጅ አምስሽ አፈር እየላሰ እዛ ብስብስ ብሎ ተጠራቅሙ ገበሩ ተልቆ አምስ ሳይሸፈን እኮ ንፋስ እናንትን እየገባበት እኮ ቀን ሙሉ ቁጭ ብለሽ የምትፈሽ እኮ አንቺ ደከከና ማሮጊት እኮ ነሽ። አሽን ልብዳ ያለሽ ሸሊ ጥምብ ጉስፈታ ቅናተኛ በአባትሽ የምቀኝ በእናትሽ የምቀኝ በማህበረሰብ የተረገምሽ በዘመድ አዝማድ የተጠላሽ አንቺ ቆሻሻ አሮጊት አንቺ ሁሉ ኩን ደግሞ ሸሊ ሽርሙጥና አንቺ ዓለም ላይ ያስፋፋሽ መማር ከምትባል ከዛች ደንቆሮ ሸሌ ጋር ልብዳች እርስ በራስ በይሞ የምትጎራጎሩ ያ የበሰበሰ ምሳችሁን እየተያያችሁ እኮ እርስ በራስ እኮ ሊስት የምመዘግቡ ናችሁ። አንቺ ጋር ጭገርሽ ቀጭሟል፣ እኔ ጋር ጭገሪ ቅጫሙ ለቋል የምትባባሉ ጥንባታም ቅጫማሞች የቅንጬ ቅጫም ይዛችሁ የምትዞሩ ትል ያ ዴ የስራ ነው የስራ ነው። በደንብ ነው የሚመረቁት። እናታቸው ትበዳ። እነዚህ ብሎ ደግሞ እንትኖች አሜሪካ ቁጭ ብላ እዛ 16 ዓመት ሙሉ ልጅ ከመውለዷ በፊት የግራን የቀኝ ጡቷን እራሷ እየጠባች ያወረደች ሴትዮ እዚህ ጋር መታ ኩን ትላለች። የገዛ ጡቷን ያወረደች ሴትዮ እኮ ነች። የገዛ ጡትሽን ያወረድሽ አንቺ ጠንብሻለኝ። የገዛ የገራሷን ጡት በመጥባት ያወረደች ሊሳታጠባ በከከና ከነከና ማሩጊት ናችን ልብዳልሽ አንቺ ብሎ ደግሞ ኩን ሂል ጫማ አድርጋ ራሱ ሂል ጫማ በእሷ ቤት ደግሞ የሂል አፍቃሪ ነኝ መማር የሂል አፍቃሪ ነኝ ትላለች። ሂል ጫማ አድርጋ እኮ ስትወላገድ እኮ የግራ ሎሚዋን እኮ ወደ ውስጥ አጎድጉዶ አስገብታ ስትወጣ እኮ በረጅም ካልሲ ሸፍና የምትወጣ ሴትዮ እኮ ነች። ሂል ለማድረግ 6 ዓመት ሙሉ ኤክሰርሳይዝ ሰርታ ያልተሳካላት ያው አሁንም ሸፍነው ነው ቁርጭምጭሚቱ ከላይ እስከታች እንዴት ሴት ልጅ ትሸፈናለች? ምን ያህል ብሸት ነው እቺ ጥንባታም ገረድ ገርዳሚ ገርዳሚ ምናምን ትያለሽ። ደግሞ ሰው እነሱ ይበልጡሻል እኮ ከላይ እስከታች ተሸፍነሽ ነጭ ቦርሳ ይዘሻል። ደግሞ የዛ ውስጥ ያሽን ሁለት ሶፍት አንድ እንትን ምናምን ይዘሽ ነው ምዞር አንቺ ሳትታጠቂ የምትወጪ የሴት ትጥቅን የማጠብቂ በገዛ ምላስ የገዛ ፔሪድሽን የምታጸጂ የአንቺ መንፈስ የተወጋ ይሆን። አሌሉያ የእውነት